ልቤ ደስታ የኔ ሪሌሽንሺፕ ወርክ አውት ያረጋው የኔ ባል በጣም ጥሩ ሰው ስለሆነ ነው ግን ይወላችሁ አቲ ናቲ ናቲ እሺ ናትናኤል ሴት ያበዛል ያው ሴት ያበዛል ያው ናቲዎች አትታሙን በዚህ ነገር የመጣሽ ነው ኩልም በቃ ኩል ከሩቅ ያየው ነበርና ከይቅርታ ጋር ስልክን ሰጠኛለ ይቅርታ ፍቅረኛ ላይ ኬት እንደመጣው ባላቀም ሆስፒታሉ ስልክ መጠቀም አይቻልም። ደማ ፒፕል ሰላም ለእናንተው ደምን አላችሁ ደም ሰነበታችሁ ደም ቆያችሁ ዮ ዛሬም እንግዲህ በሌላ ባበደ ቪዲዮ ከች ከች አሳብለናል ከእናንተ የሚጠበቀው ዘና ፈታ ለማለት መፈለግ ብቻ ነው። ለዚህ ቻናል አዳዲሶች ካላችሁ ሰብስክራይብ በማድረግ የዚህን የቦምብ ስኳድ ፋሚሊ መቀላቀል ትችላላችሁ። ዛሬም እንግዲህ በትዳር ጉዳዮች ላይ እምናነሳቸው አጀንዳዎች ስለሚኖሩ እስከ ቪዲዮአችን መጨረሻ አብራችሁን ቆዩ ይመቻችሁ ማኒግ ነምለው ቀብር ቦታ ስትሄዱ ፎቶ ታያላችሁ? እኔ በጣም ነው ማስተውለውና እንዴ የብርን ራሴ ከጥያቄ ውስጥ ይገባል። በህይወት ቢኖር ኖሩ ያን ፎቶ እነት ይተቀማዋል እሱ ለእሷስ ብትሆን ትጠቀማለች ብላችሁ የምትሉትን አይነት ፎቶ ይለጥፋሉ። የብር ጭብርር ብላ ምናምን አንዳንዱ ጓ ብሎ ለምን ሞትኩም አይነት ይመስላል ንዴት ውስጥ ያለ ሰው። የብር እንዴ አረ ፎቶ ምረጡ እንዴ መቀመጡ አላ ቁም ብላችሁ ነው ምረጡላችሁ እንጂ አሁን እንደዛ ኩርንስ ያለ ፎቶ የምታረጉት እንዴ? በህይወት ቢኖር ያን ፎቶ እሱ ደግሞ ማየቱን ላይፈልግም የብር ያካትሏል። የብር ማን እንደዚህ አይደረግም። ስለእውነት እኔ በቃ በዚህ ቪዲዮ ምንም አስተያየት መስጠት አልችልም። ምን ሆነ ነው ከሙታን ከለቅሶ ምናምን ነገር ጋር እንደዚህ አይነት ቪዲዮ የምትሰራው ማን? ያራድዬ ልጅ እኔ ብራዘር ተው ማን እዚህ ምንም ሳትፈሩ ሱሳችሁ ምን እንደሆነ ታጋሩናላችሁ ማለት ነው። ወንድሜ ካንተን ጀምር። እኔ ሱስ የለብኝም አንተ ያማል። አረ ወንድሜ አንተን አይደለም ያልኩት እኔ እሱን ነው። እንዲቀጥል ወንድሜ። እሺ ይኸውላችሁ የኔ ሱስ ይገርማችኋል መምታት ነው። ላይክ እመታለሁ ላይክ ዝም ብዬ ነው መመታው። ወደ ኋላ አልልም። የሰፈር ካቦ ስትሆኑ ግድ ነው። ካልጠፈጠፋችሁት እነዛው አትከበሩም። ስለዚህ ምቱ፣ መምታት አለባችሁ። ገባ ወንድሜ? ከመጀመሪያ ጀምሮ እንደዛ ብላ ነግረንም እንዴ ሌላ ነገር መስሎኝ ወንድሜ። ካላስቸገርኩ በገዛ አፋ አንተ ብቀጥል ደስ ይለኛል። ምንድነው ሱስ? እሺ እንግዲህ ያው የኔ ሱስ ስኳር ማለት ያው ሹገር ምናምን። አንተ ወጣት አይደለ እንዴ ሰርታ በላ ምን አይነቱ ነው? በእናትህ እኮ ነትሽን እኮ ነው። አንተ ሰልፍ በመውላበት ሀገር ምን ፎክ ተክ ብለህ ተራ ምናምን አታስከብርም? እውነታቸውን ነው። ሙስናን ሰርታ ብታመሆን እየቻልክ ትሰርቃለህ። አረ ምንድነው የምታወሩ ሰዎች እንዴ? ሸማች ነው የምሰራው። በቃ ስኳር እየቃምኩኝ ምናምን ሳስቸግር የሰፈሩ ሰው ነው እዚህ ያስገባ ይልላል። ይቅርታ ወንድሜ፣ እንደዚህ ያላሰብነው ነበር። በጣም ይቅርታ። አያችሁ አይደለ ለምን ተደማመጡ እንደምል። አሁን ይኸውላችሁ ሰዓት የለንም ማለት ነው ወንድሜ። አንተ ተናገርና እንጨርሳለን የመጨረሻ። እሺ አመሰግናለሁ ወንድሜ። ያው ሰዓት ስለሌለን አጠር ለማድረግ እሞክራለሁ። ይገርማቸዋል የኔ ሱስ ፋጡማ ነበረች። ፋጡማን በጣም ነበር የምወዳት በጣም ነበር የማፈቅራት። እና አንድ ቀን ላንቺ ማልከፍለው መስዋዕትነት የለኝም አልኳት። ምን ብትለኝ ጥሩ ነው? ከመገናኛ እኮ የፍጪ ታክሲ ክፈል አላለችኝም። ወይኔ ፈጡማ ወንድም አትወድም ነበር ማለት ነው እንጂ እሱ ብር ቢኖር ኖሮ በጁፒተር በኩል ጅቡቲ ይዛት አትሄድም ነበር። ልክ ነው ወንድሜ። ፋጡማ አትወደኝም ነበር ማለት ነው። ብትወደኝ አትጠየቀኝም ነበር። አትቆፍጠን በል ወንድ አይደለ እንዴ? ምንድነው የምታልቀቅስ አንተ ሰውዬ? ቀን አይደለ ፍቅር ምናምን ሲባል መታ አንተ በቃ መፈንከት ነው የምታውቀው። ሌላ ምን ታውቃለህ? ምን አባኔ ያልከው ነው? አንውጣና እሱን አሳየለው ነው። አንውጣ ምን መፈራ መስሎ ነው? ና አንውጣ። ና እቺን ማሽማሽ ቀርጬ ነው ማሳያቸው። እቺ የሱሲያንስ ስኳድ ውስጥ ስትሆኑ እኮ በጣም ችግር ነው ማለት ሁሉም በቃ በጡዘት ያንስ ቫይብ ላይ ስለሚሆን የሚናገረውን አያውቅምና ማን እቺ የምትመታዋ ልጅ በተለይ እኔ ፈርቻታለሁ። አሁን እኔን የመሰለ ሰው በዚህ በምድር ላይ ያለ እርግጠኛ ነኝ። እዚህ ራሱ ያሉት አመዳሞች ሲያስጠሉ ምን ይመስላሉ? እኔ እነሱም በሆን ራሴን ነው ማጣው። ግርማ ሞገሴ ራሱ እኮ በቂ እኮ ነው። ታዲያ ጽድት ያልኩ ሰው እኮ ነው። ከሩቅ አሁን የሆነች ልጅ እያየችኝ ነበር። አሁን ስልኬን መታ ልጠይቀኝ። ኩሉን አሁን እየመጣች ነው። ኩሉን በቃ ኩሉን ከሩቅ እያየው ነበርና ከይቅርታ ጋር ስልክን ትሰጠኛለህ? ይቅርታ ፍቅረኛ ላይ ኬት እንዳመጣሁ ባላቅም ሆስፒታሉ ስልክ መጠቀም አይቻልም። ደግሞ የመድኃኒት ሰዓት ደርሷል። እሺ አሪ ልጅ የሚሰራቸው ቪዲዮዎች ግን እጅግ በጣም ነው ሰፍታሚ ያደረጉኝ። ግን ለምንድነው ቲክቶክ ክሪኤቲቭ አዋርድ ላይ ቮት ማታረጉት? ጀባው ዴ አረ በስመ አብ ትለያለሽ ባባ። ቴሬዴ መጥ ለቴክስት አረገችለት። ኦ ማን ኮንግራቹሌሽን፣ እንኳን ደስ አለሽ፣ እንኳን ከአባትነት ወደ ልጅነት ተለወጥሽ ብራዘር። አስበህዋል? ጀለስ የሴሪፋ የዳይፐር ዋጋ ምናምን አይታ ዋ ኮንግራ ብራዘር።
ማለከፈሽ ምንድን ነው የምትዩ? ነሽ ለተፈሽ ነኝ የተሞሻ እንዴ? እንደውም መጣለሽ። ቆይ አንተ ማን ስለሆንክ ነው እኔ ከወንድ ጋር ሆኜ የምትለክፈኛ ማህል እንዴ? ጭራሽ እኔ ነው እንደዚህ የምትለኝ? እንደውም ይመጣል። እሺ አፍ ወይኔ ወይኔ ወንዶችዬ ወንዶችዬ፣ በቃ በዚህ ስራ ጀመረች አትሌት። ዋድ እኔን ብራዘር ማን ይገባኛል ስሜትሽ፣ ገብቶሻል አይደል? ግን ሴቶች ለምንድን ነው ወንድ ከወንድ ለማጣላት የምትነሱት? አታጣሉን። እኛ በሰላም መኖር የምንፈልግ ፍጥረቶች ነን። እናንተም በሰላም ኑሩ። እናመሰግናለን። የሚከራይ ቤት አለ ተብዬ ነበር ጋሺ። አለ አለ። ዋጋውን ከመናገሬ በፊት ግን የምትሞላው ፎርም አለ። እሺ እሺ። አዎ ጎሽ። እሺ ስም ማን ነው? ናትናኤል። ናቲ። እሺ ናትናኤል። ሴት ያበዛል። ያው ናቲዎች አትታመም ወይ? ናቲ ግን ናቲዎች ላይ ምንድን ነው ያለው? ጀማ ክለብ ነው የምሰራው ጋሺ፣ ዲጄ ነኝ። የክለብ ዲጄ። ሴት ያበዛል ላይ ሲባዛ በሁሉ። በቃ እንግዲህ ወል የቤት ኪራዩ 4800 ብር ነው የሚሆንብን። ችግር የለውም በቃ ከፍላለሁ ጋሺ፣ ከፍላለሁ። ጥሩ ነው በቃ ጥሩ ነው። ግን ይኸውልህ ናትዬ፣ የምገባው እዚችኛዋ ቤት ነው። እሺ? አዎ፣ ከጎን ያለችው ቤት የተከራየችው ልጅ ቤቲ ነች። እሺ ናትዬ? አዎ። ስለዚህ ይኸውልህ ናቲ፣ ራቅ ከቤቲ። እሺ? ጎበዝ ጎበዝ ልጅ ግባ በቃ። እኔ የምለው ግን ጀማው፣ እስካሁን ያልገባኝ ነገር ቤቲ የሚለው ስም ላይ እና ናቲ የሚለው ስም ላይ የሆነ የፕላየርነት ጸጋ አላቸው ወይ? ቲክቶክ ላይ በጣም እየተወራ ነው። እኔ ደግሞ ቤቲና ናት የሚባል ሰዎች አጋጥመውኝ አያውቁም። በእንደዚህ አይነት ማለት ነው ገብቷችኋል? ትንሽ ኤክስፕሌን አድርጉልኝ እስቲ ኮመንት ላይ እንዳልደናገር ከዚህ በኋላ። ትዛለሻ የዛሬ 2 ዓመት መቼም አትለወጥ ሚንሱስን ካላቆምክ። እስቲ የሆኔ ግን ተለውጭ መኪና ገዝቻለሁ። አረ ብራዘር እኔን አይዞሽ አይዞሽ። ለሴት ብለሽ ግን እንደዚህ መሆን ተገቢ ነው ብራዘር? ነው ወይ? ተዋቸው እርሳቸው እና ስራህን ስራ። ይመጣሉ ገንዘቡ ሲመጣ ይላሉ ቲክቶከሮች። ፒኦቪ ወንዶች ፎቶ እንነሳ ሲሉ ነው። ፎቶ ለመነሳት ሲያስቡ ኦኬ። ሴቶች ፎቶ ለመነሳት ሲያስቡ። እንዴት ነሽ? አላው እንዴት ደህና ነሽ? ሰሚኝማ፣ የባለፈው ያልሽው ቦታ አምስት ሄደን የምንነሳው? ኧረ ምናሽ ልብስ ራሱ አግኝቻለሁ እኮ የሚያምር ሜካፕ የሚሰራ ራሱ አግኝቻለሁ። ምንም እንዳታስቢ። መች እናድርገው? እሺ በቃ እንትን እናድርገው ይሻላል። ቅዳሜ በቃ ቅዳሜ፣ በእናትሽ እንዳትረሽ። እሺ ሌላ ምንም ፕሮግራም እንዳትረሽ። በቃ ፎቶ እነሳለን። በቃ እሺ፣ ቻው ቻው። ሴቶችዬ፣ ቆነጃጅቶች ምን አስባችሁ ነው ፎቶ ለመነሳት ልብስ እንትን ብላችሁ ሜካፕ ተሰርታችሁ ቀን እስኬጁል አድርጋችሁ ፕሮግራም ይዛችሁ? እኛ እኮ ወንዶች ጣጣይ ወክ እያደረግን ጽድት ያለ ብራዘር፣ እስኪ ፎቶ አንሺኝ ምናምን በቃ ቢያንስ እንዶ። ኧረ ውይ ሴቶች ጣጣችሁ በዛ። ከባድ ሚስጥር ላውጣ። በቅርብ የምታቆኝ ሰዎች ታቆኛላችሁ። መጎረር ማን አይመቸኝ፣ ግን ከባድ ጀንጀኝ ነው። ለአንድ ቸገር ሀይ ብዬ ከላኩ ሙሉ ጀሞ ነው የሚሰምጡ። ካደወልኩ በቃ የሰፈሩ ሰው እንዳለ። በአካል ኬድኩማ የሀገሩ ሰው ጠቅላላ ባንዲራው ላይ ላ ፎቶ ሊገባ ይችላል። ግን ያው እንዳልኳችሁ ነው፣ መጎረር አይመቸኝ። ለዚህ ማስረጃ የሚሆን ደግሞ የድሮ ቴክስቶችን አብረን እናያለን። ጀማነሽ የመዳን ባጃጅ ማይ ፌቨራይት ወዳ ቴክስ ውዳ የኔ ኮንጎ ፍቅርሽ አዲስ እንደገዛሁት ወፍጮ ልቤን እያተራመሰው ነው የኔ ስንዴ ቅርጽ ምንም እንኳን ቅርጽሽ በአባትሽ ቢወጣ አንቺን ሳስብ እንቅልፍ አይኔ ያጣ። ውዳ አዲስ የላክሽልኝ ሰልፊ ደግሞ በጣም አምሮብሻል። ኦኬ የእግርሽ ፎቶ ነው። ዋው አይ ጀማነሽ ትውስታን ትውስታ ያነሰዋል። ቤዚ ጥቁር አዝሙድ ማራ እንዴት ዋልሽልኝ? በላሽ? ጠጣሽ? ቆምሽ? ተቀመጥሽ? ተነሳሽ? ሄድሽ? ወጣሽ? ፍቅሬን መቋቋም ስላቃጣት ብሎ ካርጋኛለች። ዋው ኒኮ አልጅንጅን። ሰው ግን በቃ ምንድን ነው እንዲህ ሪሌሽንሺፕ ላይ በጣም ኦብሰስ ሊሆናችሁት? ቴጀማው ምን ሆናችሁ ነው? ስራ ላይ፣ ቪዥን ላይ፣ ሰክሰስ ላይ ኦብሰስ ዱኑ ብሮ። ዩ ሃቭ ቱ ወርክ። ሞቲቬሽን ትጀምራለህ። እዚህ ጋር ባክግራውንድ አስገባልኝ ኤዲተር። ሰነፍ ነህ መሰለኝ።
ምን አይነት ነገር ብቻ ጀመው ደሙ እንደነገርኳችሁ መጀመሪያ ላይ በዚህ ሳምንት ከተከሰቱ ወሳኝ ነገሮች ውስጥ አንዱ ያ ቪዲዮ የተለቀቀው ነው Harmony Squad YouTube ቻናል ላይ ጃራ ኢንጌጅ አርጓል እኔ እግዚአብሔርን ጭራሽ ነው ላምን ያልቻልኩት ማለት ነው የሆነ የህፃን ፌስ ምናምን ብዙ ጊዜ የህፃን ቪዲዮ ስለሆነ የሚሰራው ገና ያላደገ ህፃን ነው ነው ሳይሆን ይበስ ላይ ነበርና ኢንጌጅመንቱ ቪዲዮ ተለቆ ሳይ አይ ዋዝ ሰርፕራይዝድ በጣም እስቲ ቪዲዮውን እንመልከት አብቻ ጃራ ኮንግራ ብለናል በጣም ደስ ብሎናል አንተን ይመስለ ሰው ኢንጌጅ በማረግ ደሞ Harmony Squad መቅደመህ ደሞ ይገርሙኛል ሴቶች ነው ብዙ ጊዜ ቀድሞ ያገባሉ የሚባለውና አንቺ ቀድመሽ ኢንጌጅ ማረግሽ ያስደስታል በጣም ኮንግራ ብለናል በሁለተኛነት ደረጃ ደሞ የቲ ወቸ ጉድ ፖድካስት ላይ ቀርባ ስለ ባሏ አንዳንድ ነገር ተናግራለች በጣም ደስ የሚል የሪሌሽንሺፕ ታሪክ ነው ከ12 ያክፍል ጀምሮ ብቻ እስቲ ብዙ ነገር ብላለች ትንሹን እንስማ የኔ ሪሌሽንሺፕ ወርክ አውት ያደረገው የኔ ባል በጣም ጥሩ ሰው ስለሆነ ነው ግን ይወላችሁ ትልቁ ምክር መመክራችሁ ሪሌሽንሺፕ ላይ የሰው ምክር አትስሙ ምክር አትስሙ ነው ታቃ አዎ ምክር አትስሙ ነው በጣም ሁሉም ይለያያል ማለት ነው ሁሉም ይለያያል እኔ አሁን አንድ ሰው መጥቶ ስለ ሪሌሽንሺፕ የሆነ ነገር ኔጌቲቭ ነገር ቢያወራልኝ አሁን አንተ መጥተህ ብታወራልኝ አንተን ሳይድ ስቶሪ ስለማቅ አንተ ባንተ ተመስርቼ ነው የሆነ ነገር ልመክርህ የምችለው ያኛውን ሳይድ አላቀምና ደግሞ ሁሉ ጊዜ ሰውን ስታማክሩ ሶስተኛ ሰው ማስገባት ላይሆን ይችላል ግን ሁሉ ጊዜም ሰውን ስታማክሩ ያሚሰጣቸው አስተያየት የእውነት እንትን አለው እውነት ኢፌክት አለው ሪሌሽንሺፓችሁ ላይ አሁን እኔ መጥቼ ባለቤት ያስቀይሞኛል እንደዚህ አርጎኛል ምናምን ብልና ምን ሆኖ ነው እሱ ምናምን ብላችሁ የሆነ ነገር ብትጨምሩልኝ አዎ እውነት እኮ ነው ይሄ ነገር ምናምን ብዬሽ እና የሁላ ጊዜ የመከርሽኝን መስማት አልነበረብኝ አይደለም እኔ እኮ አንተ በረከት በጣም ብዙ ተመክሯል ታውቃለህ ግን ዋና ምክሯ ምክራት ነው መከርኩ አግባ ነው እኮ ነው ያልኩት እንዴ ምንድነው እትለኝ አንተንም ቢሆን እንደዛ ነው አልመከርኳቸው አይ ነው ከረጭ ነው አይ አይ ዘምብዬ እና ምክራትስሙ በጣም ይሄ ደስ ይላል ወይ ግን አሁን ሶሻል ሚዲያ ላይ በጣም እንትን ስትይ ምናም ባለቤትሽ አይደብረው ወይ አይደብረው አዎ ሶሻል ሚዲያ ላይ እስከዚህ እዚህ ደረጃ እንድደርስና ያው እኔ ሰክሰስፉል ነኝ ለማለት አልችልም ግን ሰክሰስፉል ነኝ ማለት ትቻለሽ ወይ ዘምብዬ እና አይደብረሽ ለምን እንደሆነ ልንገርሽ እንዴትሽ ልንመጣሻ ነው እንዴ ሌላ ማማራጭ አለ እንዴትሽ ነው እዚህ ዝመጡ ምን ነው ያልከኝ ማለት እኔ ሆላችሁ እንትን ነው እሺ ብቻ ሶሻል ሚዲያም ላይ እንደዚህ ሰክሰስፉል እንደሆን የረዱኝ ከረዱኝ ሰዎች በአንደኛነት ደረጃ እሱ ነው የምጠቀሰው እንዴት በምን እርዳ እንዴት አሁን ትምርት ላይ ቀደም ሲያስጠናሽ ነበር ተስተናይ ነበር አይደለም ከዛ በኋላ ደግሞ ማስተቂያ ስራዎች ሲኖሩና ሰዎችን ክላይንቶችን ሳገኝ ማናጀሪ ነበር እሱ እንደ ማናጀሪ ፕሬዘንት ማረገው እሱ ነበር አንዳንድ ስራዎችን ዲልም ያደርግልኝ እሱ ነበር በጣም ፕሮፌሽናል የሆነ ሰውና በነገራችን ላይ በጣም ምን ለያይ ሰው ነን እኔና ይትባረክ ማለት በጣም የተለያየን ሰዎች ነን በቃ እሱ በጣም ረጋ ያለ ዝም ያለ እንዴት ነው ሁለታችሁ እንባል ነበርና ህይወቴ ውስጥ መኖሩ በጣም በቃ እውነት እግዚአብሔርን መግለጽ ይከብደኛል አይገርም በጣም ብዙ ጊዜ አግኝቻለሁ ግን ድምጹን ላላስተውሱ አሁን ሳስበው አያወራም ብዙ ኦፖዚት ነገሮች ናቸው የሚሰሩት አብዛኛው ጊዜ በጣም ኦፖዚት በጣም የሚያወራ ከዛ ሌላ የሚያወራ ማለት አዎ እና በቃ ህይወቴን ማናጀሪ ነው በቃና ወይ ለምንድን ነው ግን ሰሞኑን እኔ ስለ ሪሌሽንሺፕ ያለኝ ነገር ጥሩ አይደለም ስለዚህ ሰዓት ሳስም ምክንያቱም ጥሩ አይደለም ስላችሁ እንዴት ነው በቃ you have to be matured በምን በገንዘብ financial freedom ሊኖር ይገባል time freedom ሊኖር ይገባል በቃ
ዋና ዋና ጊዜ በደንብ ሊኖርህ ይገባል የራስን ቢዝነስ እየሰራህ ፋይናንሻሊ በደንብ ሊኖርህ ይገባል ይሄ ነው ማስበው ሪሌሽንሺፕ ለመጀመር ግን ሰሞኑን የባቢና የግሬስስ ሰማ የቲስ ሰማ ገና ከ12 ጀምሮ ምናምን ፈልፈላ ያለ ብር ሳይኖርና ምንድነው የምትገፋፉኝ እኔ አልፈልግም ጀሞ ገብታችሁ አልፈልግም ነው ሐሳቤ ግን ይገፋፉናል ያ ምን እናርግሽ ጀሞ ያራዲየ ልጆች እንግዲህ ዛሬ ቪዲዮአችን ይሄን ይመስል ነበር እስከ ቪዲዮአችን መጨረሻ አብራችሁን ስለቆያችሁ በጣም እናመሰግናለን በሌላ ቪዲዮ እስከነገናኝ ድረስ ላይክ ሼር ሰብስክራይብ ኮሜንት ማድረጋችሁን እንዳትረሱ ይመቻችሁ